ዛሬ ኬሚካል ፎርሙላ፣ ኢምፒሪካል ፎርሙላ፣ ፐርሰንቴጅ ኮምፖዚሽን ኦፍ ማስ እንዴት ኢምፒሪካል ፎርሙላ እና ሞሌኩላር ፎርሙላ ዲተርማይን እናደርጋለን ለሚሉ ወሳኝ ርዕሶች እጥር ምጥን ያለ የሚያብራራ ቪዲዮ ነው ይዤላቸው የመጣሁት ማለት ነው። እመኑኝ፣ አትጸጸቱበትም። ሙሉ ቪዲዮ እንድትከታተሉ ታሳስባለሁ። ይህ ዩኒቲዩብ ነው። ላይክ፣ ሼር፣ ሰብስክራይብ በማድረግ የዩኒቲዩብ አባል ወይም ቤተሰብ መሆን ትችላላችሁ ማለት ነው። ብቻ እናንተ አብራችሁን ቆዩ። ኬሚካል ፎርሙላስ ኢምፔሪካል ኤንድ ሞሌኩላር ፎርሙላስ የሚል ርዕስ ይዤላችሁ የመጣሁት ማለት ነው። ከትምህርት ወደ ሌሰናችን ከመሄዳችን በፊት የዩኒቲዩብን ቴሌግራም ቻናል ጆይን በማድረግ የዚህም ቪዲዮ ጥያቄ ፒዲኤፉን ቴሌግራም ቻናል ላይ ስለሚለቀቅ እዛ ላይ ገብታችሁ ጆይን አድርጋችሁ ፒዲኤፉን አግኝታችሁ ጥያቄውን ኤክሰርሳይዝ ማድረግ እንደምትችሉ ላሳስባችሁ እወዳለሁ። እንዲሁም የሚለቀቁ አዳዲስ እና አንገብጋቢ የሆኑ ትምህርታዊ መረጃዎችም ታገኛላችሁ። የተለያዩ ቪዲዮዎችም ሲለቀቁ እዛ ላይ በቀጥታ ማግኘት ትችላላችሁ ማለት ነው። ስለዚህ ወደ ሌሰናችን ስንሄድ በመጀመሪያ ኬሚካል ፎርሙላ ምንድን ነው ጥቅሙ ስንል ስለዚህ ኬሚካል ፎርሙላ አር ዩዝ ቱ ኤክስፕረስ ዘ ኮምፖዚሽን ኦፍ ኤ ኮምፓውንድ ኢን ተርምስ ኦፍ ኬሚካል ሲምቦል። ስለዚህ ምንድነው አንድ ኮምፓውንድ ውስጥ ያለውን ኬሚካሎች የሶሪ ኤለመንቶች ምንድነው ማለት ነው በኬሚካል ፎርሙላ ወይም ሲምቦል፣ በኬሚካል ሲምቦል ምን ማድረግ ነው ማለት ነው ኤክስፕረስ ማድረግ ነው ማለት ነው። ባይ ኮምፖዚሽን we mean not only the elements present but also the ratio in which the atoms are combined. ሌላ ምንድነው ኤለመንቶችን ብቻ አይደለም ምን የሚያደርገው ዲስክራይብ የሚያደርገው ምንንም ዲፋይን ያደርግልናል ማለት ነው። የአተሞችን ሬሽዮአቸውን ኮምፖዚሽናቸውን ኮምባይንድ የሆኑበትን የአተሞች ሬሽዮአቸውንም ኤክስፕረስ ያደርግልናል ማለት ነው። ማን ኬሚካል ፎርሙላ ኬሚካል ፎርሙላ ማለት ነው። ሂር ዩ ዲል ዊዝ ቱ ታይፕስ ኦፍ ፎርሙላ። ስለዚህ ሁለት አይነት ፎርሙሎች እንመለከታለን ይላል። አንደኛ ማን እንመለከታለን ኢምፔሪካል ፎርሙላ፣ ሁለተኛ ደግሞ ሞሌኩላር ፎርሙላ እንመለከታለን። ወደ ኢምፔሪካል ፎርሙላ እንሂድ። ኢምፔሪካል ፎርሙላ ምን ብለን ልንጠራው እንችላለን? ሲምፕለስት ፎርሙላ፣ ሲምፕለስት ፎርሙላ። ይህም የተባለበት ምክንያት አለ። ወደ ኖቱ ኒድ ፎር ኤ ኮምፓውንድ ኢዝ ዘ ፎርሙላ ኦፍ ኤ ሰብስታንስ ሪትን ዊዝ ዘ ስሞለስት ሬሾ ሆል ነምበር ሰብስክሪፕት ኦር ሰብስክሪፕት። ምንድን ነው ኢምፔሪካል ፎርሙላ የምንለው? አንድ ኮምፓውንድ ላይ ምንድን ነው ማለት ነው ተቃሉ ሞለኪውል እንትኖች ካንስል አውት ነው ተቃሉ ወደ ሲምፕለስት ፎርም። አሁን ለምሳሌ ማትስ ላይ ከባድ የሆነ ትላልቅ የሆኑ ቁጥር ያላቸውን ክፍልፋዮች ኒኖሚኔተር እና ዲኖሚኔተሩ በትላልቅ ቁጥሮች ከተቀመጠ እናንተ እንደዘርጋቸው አታስቀምጡማ። ዜሮን በዜሮን ለሁለት በስድስት የሚያደርጋቸው አካፍላችሁ አቃላችሁ ታስቀምጡታላችሁ። ኢምፔሪካል ፎርሙላም ለዛ ነው እንደዚህ አይነት ተመሳሳይ ነው። ለዛ ነው ሲ ፕለስ ፎርሙላ የተባለው ተቃሉ የተቀመጠ ነው ማለት ነው። ምኑ ነው ግን ተቃሉ የተቀመጠው? ሰብስክሪፕቱ ማለት ነው። ስለዚህ ወደ ኤግዛምፕሉ ላይ በደንብ ትመለከቱታላችሁ። ዘ ሞሌኩላር ፎርሙላ ጋር ደግሞ እንዴት ኬሚካል ፎርሙላ ወደ ኢምፔሪካል እና ሞሌኩላር ፎርሙላ ብራንች ይሆናል ብለናል። ስለዚህ ሞሌኩላር ፎርሙላን ደግሞ ስንመለከት ኢዘ አክቹዋል ፎርሙላ ዛ ቴልስ ዩ ኤግዛክት ነምበር ኦፍ አተምስ ኦፍ ዲፈረንት ኤሌመንት ፕሬዘንት ኢን ኤ ሞሌኩል። ኮምፓውንዱ ላይ የነበሩትን አክቹዋል ፎርሙላ ነው መጀመሪያ ላይ የነበረውን ያልተቃለለውን ወደ ኢምፔሪካል ፎርሙላ ከመቀየሩ በፊት መጀመሪያ ላይ የነበረው ኬሚካል ፎርሙላ ምንለዋለን ማለት ነው ሞሌኩላር ፎርሙላ እንለዋለን ማለት ነው። ተቃሉ አልተቀመጠም፣ ተባስቶም አልተቀመጠም። የነበረው ትክክለኛ አክቹዋል የሆነ ፎርሙላ ነው ማለት ነው። አክቹዋል የሆነ ፎርሙላ ነው። አሁን እስኪ በኤግዛምፕል በደንብ አድርጋችሁ እንመልከተው። አሁን ምንድነው እዚህ ጋር የቤንዚን እና የግሉኮስ ፎርሙላ አለን በኢምፔሪካል ፎርሙላ እና በሞሌኩላር ፎርሙላ። ስለዚህ መጀመሪያ ከሞሌኩላር ፎርሙላ እንሂድ።
የቤንዚን ኤግዛክት የሆነ አክቹዋል ፎርሙላው C6 H6 ነው። አክቹዋል ፎርሙላው ማለት ነው። ስለዚህ ይህን ወደ ኢምፒሪካል ፎርሙላ ስንቀይረው ሁለቱንም በስድስት በስድስት እናካፍላቸዋል። ምክንያቱም ለምንድን ነው እዚህ ጋር ምን ብሎናል? ሲምፕለስት ፎርሙላ ብሎናል። ስለዚህ ሰብስክሪፕቶችን ምን እናደርጋቸዋለን ማለት ነው? በስሞል አማውንት ኦፍ ሬሾ ይቀመጣሉ። ስለዚህ በስድስት በስድስት እናካፍላቸው ሲዋን ኤች ዋን በውስጥ ታዋቂነት ነው። ስለዚህ ሲኤች ይሆናል ማለት ነው። ሌላ ደግሞ ወደ ግሉኮስ እንሂድ። ግሉኮስ ጋር ስንመጣ ሞለኪላር ፎርሙላው C6 H12O6 ስለዚህ ይሄ ምን ነው? የግሉኮስ አክቹዋል ፎርሙላው ነው ወደ ሲምፕለስት ሬሾ ያልተቀየረው። ስለዚህ ይሄኛው ወደ ኢምፒሪካል ፎርሙላ ደግሞ ስንቀይረው ምን ማድረግ ነው ብለናል? በስሞለስት ሬሾ ወደ መቀየር ነው። ምኖቹን? ሰብስክሪፕት ኮፊሽንት አይደለም፣ ሌላም ነገር አይደለም። ምንድን ነው? ሰብስክሪፕት ነው። ስለዚህ እዚህ ውስጥ በስንት እናካል? በስድስት በስድስት እናካፍላለን። ስለዚህ CH2 ይሆናል፣ ከዛላ ኦ ይሆናል ማለት ነው። ካርበን ላይ ያለው ስድስት ሰብስክሪፕት በስድስት እናካፍለው አንድ ይመጣል። እዚህ ጋር ሃይድሮጅን ላይ ያለው 12 ሰብስክሪፕት በስድስት እናካፍለው እዚህ ጋር ሁለት ነው። ኦክሲጅን በስድስት ካፈለ ስድስት እዚህ ጋር አንድ ነው ማለት ነው። አንድ ነው። ግልጽ እየሆነላችሁ ያክል ይሰማኛል። ያላችሁን ጥያቄ፣ ሀሳብ፣ አስተያየት ኮሜንት ላይ ያስቀምጡልኝ ማለት ነው። ኖት ይለናል እዚህ ጋር ምንድን ነው? ዛትስ ኢምፒሪካል ፎርሙላ ሜርሊ ቴል ዩ ዘ ሬሽ ኦፍ ነምበርስ ኦፍ አተምስ ኢን ዘ ኮምፓውንድ። ምንድን ነው የሚነግረን? በሁለት አተሞች መካከል ያለውን ሬሽዮ ነው የሚነግረን። ማን? ኢምፒሪካል ፎርሙላ። አሁን ለምሳሌ በዚህ ጋር በቤንዚን እና በሃይድሮጅን በመካከላቸው ያለውን ሬሽዮ ኢምፒሪካል ፎርሙላ ይነግረናል ማለት ነው። እዚህ ጋር በካርበን በሃይድሮጅን በኦክሲጅን መካከል ያለውን ሬሽዮ ማን ይነግረናል? ኢምፒሪካል ፎርሙላ ይነግረናል ማለት ነው። ወደ ቀጣዩ ደግሞ ርዕስ ስንመጣ ፐርሰንት ኮምፖዚሽን ባይ ማስ ጋር እንሄዳለን ማለት ነው። ስለዚህ ምንድን ነው ይህ ፐርሰንት ኮምፖዚሽን ባይ ማስ ምንድን ነው የሚነግረን? ቴልስ ዩ ዋት ፐርሰንት ኦፍ ኢች ኤለመንት ኢዝ ፕሬዘንት ኢን ኤ ኮምፓውንድ። አንድ ኮምፓውንድ ላይ ብዙ የሆኑ ኤለመንቶች ሊኖሩ ይችላሉ። ስለዚህ እያንዳንዷ ኤለመንት ኮምፓውንድ ላይ ምን ያክል ተስፋፍቶ ይገኛል የሚለው በፐርሰንት ነው የሚገልጽልን ማለት ነው። በፐርሰንት ይገልጽልናል። ኢት ሄልፕስ ኢን ኬሚካል አናላይሲስ ኦፍ ኤ ጊቭን ኮምፓውንድ። ሌላ ስለምን ይጠቅመናል? ለኬሚካል አናላይሲስ እንጠቀምበታለን ማለት ነው። የአንድን ኮምፓውንድ ኬሚካል አናላይሲስ ስንሰራ እንጠቀምበታለን። ዘ ፐርሰንቴጅ ኮምፖዚሽን ኦፍ ኤ ጊቭን ኮምፓውንድ ኢዝ ዲፋይንድ አስ ዘ ሬሾ ኦፍ አማውንት ኦፍ ኢንዲቪዥዋል ኤለመንትስ ኢን ኮምፓውንድ ባይ 100። ማቴማቲካሊ እንመልከተው። ቀለል ያለው ብዙም እንዳታካብዱት፣ ፐርሰንትን ማውጣት ነው። በልጅነታችሁ ማትስ ላይ የተማራችሁት ነው። ምንም የሚካበል ነገር የለውም። ኬሚስትሪ ላይ በመምጣቱ ነው። አሁን ምንድን ነው እዚህ ጋር ምንድን ነው የምንፈልገው? ፐርሰንቴጅ ኮምፖዚሽን ኦፍ አን ኤለመንት፣ የአንድን ኤለመንት ፐርሰንቴጅ ኮምፖዚሽን ነው የምንፈልገው ማለት ነው። ስለዚህ ኤን ምንድን ነች? ኤን ምን እንደሆነች ነምበር ኦፍ ሞላር መሆኑን ታውቃላችሁ። ከዚ በኋላ በሞላር ማስ እና በተባዝቶ የአንድ ኤለመንት በሞላር ማስ ካባዛ ነው በኋላ የኮምፓውንድ ላይ ባለው አጠቃላይ ሞላር ማስ እናካፍለን በመቶ ፐርሰንት ስናባዛው ምን እናገኛለን ማለት ነው። ፐርሰንቴጅ ኮምፖዚሽን ኦፍ አን ኤለመንት። ብዙም እንዳታካብዱት በኤግዛምፕል በደንብ አድርጌ አሳያቸዋለሁ። ስለዚህ ኤን ምንድን ነው? ነምበር ኦፍ ሞል ነው። ቅድም እንዳልኳችሁ ነምበር ኦፍ ሞል ነው። ስለዚህ ዘ ኤለመንት ኢን ዋን ሞል ኦፍ ኤ ኮምፓውንድ ፎር ኤግዛምፕል ዋን ሞል ኦፍ ሃይድሮጅን ፐሮክሳይድ ዜር አር ቱ ሞልስ ኦፍ ሃይድሮጅን አተምስ ኤን ቱ ሞልስ ኦፍ ኦክሲጅን አተምስ ዘ ሞላር ማስ ኦፍ ኤች ቱ ኦ ቱ ኤች ኤንድ ዘ ኤንድ ኦክሲጅን አር። እዚህ ጋር ደግሞ ምናቸውን ነው የሚሰጠን ማለት ነው? ሞላር ማሳቸውን ሪስፔክቲቭሊ 34.02 እና
1.008 ግራም እና 16.0 ግራም ሰጥቶናል ማለት ነው ሪስፔክቲቭሊ። ስለዚህ አሁን ላሳያችሁ እዚህ ጋር በየኤች ቱ ኦቱ ወይም ደግሞ የሃይድሮጅን የፐር ኦክሳይድን ምንድን ነው የምንፈልገው ማለት ነው ፐርሰንቴጅ ኮምፖዚሽን። ስለዚህ እዚህ ጋር ስንት ኢለመንት ኢንቮልቭ አድርጓል? መጀመሪያ ይሄን ነው ማየት ያለባቸው። እዚህ ኮምፖዝ ላይ ሁለት ኢለመንቶች ተሳትፈዋል። ማንና ማን ናቸው? ሃይድሮጅን እና ኦክሲጅን ተሳትፈዋል ማለት ነው። ስለዚህ ሃይድሮጅን እና ኦክሲጅን ተሳትፈዋል እንደምትመለከቱት። ስለዚህ እዚህ ጋርም ስንት ነው የምንሰራው ማለት ነው? ፐርሰንቴጅ ኮምፖዚሽን ሁለት ነው የምትሰራው። ሁለትም ምናልባት ጥያቄ ላይ ይህን ብቻ ስሩ ልትባሉ ትችላላችሁ። አሁን ግን ኤግዛምፕል ላይ ሁለት ነው የምንሰራው፣ ሁለት ነው የምንሰራው ማለት ነው። ስለዚህ ከሃይድሮጅን እንጀምር። ስለዚህ እዚህ ጋር ምን ብሎናል? የሃይድሮጅን ቱ ሞል አለው ብላ ነምበር ኦፍ ሞሉ ሁለት ነው ብሎናል። እዚህ ጋር ፎርሙላ ላይ እንደምትመል ኤን ማለት ነምበር ኦፍ ሞል ነው። ለዚህ የሃይድሮጅን ደግሞ ሁለት ነው ተብለናል። ሁለት ጻፍ። ከዚ በኋላ የሃይድሮጅን ደግሞ ምኑ ሞላር ማሱ ደግሞ 1.008 ግራም ነው ተብለናል። ይሄው ጻፍ ነው። ከዛ ለምንድን ነው የምናካፍለው ማለት ነው? ለሞላር ማስ ኦፍ የኮምፓውንድ የአንድን የኮምፓውንዱን ሞላር ማስ በሱ እናካፍለዋለን። ስለዚህ እዚህ ጋር ስንት ነበር የተሰጠን? 34.02 34.02 ስለዚህ እንስራው። እዚህ ጋር ግን ሲባዛ በመቶ ፐርሰንት አላለን የምትሉ ተማሪዎች አላችሁ። ለምን እንደሆነ አሁን ላሳያችሁ። በመቶ ፐርሰንት ተባዝቷል። አሁን በካልኩሌተር በደንብ አድርጌ አሳያችኋለሁ ማለት ነው። እሺ አሁን እዚህ ጋር ስንት ነው? ሁለት ሲባዛ በአንድ ሲካፈል ከዛ በኋላ 34.02 ይለናል። ስለዚህ እኛ እዚህ ጋር 34.02 ካረግን በኋላ ሲባዛ በስንት ነው የምናደርገው ማለት ነው? በመቶ ስናደርገው 57.07 ያው እዚህ ጋር አፕሮክሲሜት ቫሊዩ እንዳስቀመጠው ማለት ነው። በፐርሰንት ስለሆነ አፕሮክሲሜት ቫሊዩን ያስቀመጠው ማለት ነው። ስለዚህ በመቶ ፐርሰንት ተባዝቷል፣ በመቶ ፐርሰንት ተባዝቷል። እሱ ማረጋገጫ እዚህ ጋር ፐርሰንቷን መቀመጧን ቼክ ማድረግ ትችላላችሁ ማለት ነው። ቼክ ማድረግ ትችላላችሁ። ኦክሲጅን ጋርም ስንመጣ ከሃይድሮጅን ጋር ተመሳሳይ ነው። እንደዚህ አድርገን ነው የምንፈልገው ማለት ነው። እዚህ ጋር ነምበር ኦፍ ሞል በምናባዟለን በሞል አርማስ አባዝተን በኮምፓውንዱ ሞል አርማስ እናካፍለዋለን። ከዚያ በመቶ ፐርሰንት እናባዟለን። ሌላ ደግሞ ኢምፔሪካል ፎርሙላን እና ሞለኪላር ፎርሙላን ከአንድ ኮምፓውንድ እንዴት ማውጣት እንችላለን የሚለውን እናያለን። ስለዚህ መጀመሪያ የኢምፔሪካል ፎርሙላን እንዴት እንደምናወጣው ምንም ሶስት ስቴፖች አሉ። ሶስቱን ስቴፖች እንመልከት። ቀለል እንዲላችሁ በኤግዛምፕሉ እንመልከት። አሁን እዚህ ጋር ዋት ኢዝ ኢምፔሪካል ፎርሙላ ኦፍ ኤ ኮምፓውንድ ዛት ኮንቴንስ 43.6% ኦፍ ፖታሲየም ኤንድ 56.4% ኦፍ ኦክሲጅን ይለናል። ከዛ ላ እዚህ ጋ ምንድን ነው የምናደርገው ማለት ነው? እዚህ ጋ ይቅርታ ፎስፈረስ። ከዚ ኋላ እዚህ ጋ አሁን የፒን ስንፈልግ ምንድን ነው የምናደርገው ማለት ነው ሚለን ፈርስት ስቴፕ ላይ ማሱን የአንድን ኢለመንት ማስ በሞላር ማሱ ነው የምናካፍለው። ምንን ለመፈለግ? ነምበር ኦፍ ሞሉን ነው መጀመሪያ ላይ የምናወጣው። ስቴፕ ዋን ነምበር ኦፍ ሞል እናወጣል። ኢምፔሪካል ፎርሙላን ዲተርማይን ለማድረግ ሶስት ስቴፖች አሉ። ስቴፕ ዋን ነምበር ኦፍ ሞል መፈለግ ነው። አካፍለን እንዴት እንፈልጓለን? የአንድን ኢለመንት ማሱን በሞላር ማስ እናካፍለዋለን። ጨረስን። ስቴፕ ዋንን እንደዚህ አድርገን ጨረስን ማለት ነው። ወደ ስቴፕ ቱ ደግሞ እንሄዳለን። ስቴፕ ቱ ጋር ደግሞ ስንሄድ ከዛ በኋላ ምንድን ነው አሁን እዚህ ጋር ስንት ነበር ይመጣልን? 1.41 እና 3.53 ነው ይመጣል። ስለዚህ ከሁለቱ ትንሽ ሆኖ ሞሌቱ ነው ትንሽ ሆኖ ሞል እንደምትመለከቱት የፒ ነው ማለት ነው 1.41። ስለዚህ ሁለቱንም በ1.41 ምን እናደርጋለን ማለት ነው እናካፍላቸዋለን። ስቴፕ ቱ ላይ ነው ሴፕቱ ላይ አያቸው። እዚህ ጋር ስሞል ሞላር አማውንት ኢዝ 1.41 ይለናል። ፒንም በ1.41 እናካፍላለን። ኦክሲጅንንም በ1.41 ስናካፍል 1 እና 2.5 እናገኛለን ሪስፔክቲቭሊ ማለት ነው።
ስቴፕ ቱንም እንዲያርገን ጨረስ ስቴፕ ቱንም እንዲያርገን ከጨረስን በኋላ ሶስተኛው ስቴፕ ጋር ስንመጣ ማልቲፕል ቦዝ ባይ 2 ሁለቱንም በሁለት እናካፍለዋለን። ለምንድነው? ይሄን ነጥብ ለማስቀረት ነጥቡን ለማስቀረት ማለት ነው። እዚህ ጋር ሰብስክሪፕት በፖይንት እንዳይቀመጥ እዚህ ጋር ምን እናደርጋለን ማለት ሁለቱንም በሁለት በሁለት እናባዛቸዋለን። ስለዚህ ፒ ስንት መጣ? በሁለት እናባዛው ሁለት። እዚህ ጋር ሰብስክሪፕት ሁለት እናስቀምጣለን። ኦክሲጅን ደግሞ ለነጥብ 5 ሲባዛ በሁለት 5 ይመጣል። ኦክሲጅንም ሰብስክሪፕቱን 5 እናረጋለን ማለት ነው። 5 እናረጋለን። ስለዚህ የዩቲዩብ ተማሪዎች ዛሬ ቀለል ባለ መንገድ የኬሚካል ፎርሙላ፣ ኢምፒሪካል ፎርሙላ እና ሞለኪላር ፎርሙላ እጥር ምጥን ያለ ቪዲዮ ይዤላችሁ መጥቼ ነበር። ያላችሁን ሐሳብ ጥያቄ ኮሜንት ላይ አስቀምጡልኝ። እስካሁን ድረስ የዩቲዩብ ቤተሰብ ካልሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆን እንደምትችሉ ለገልጽላችሁ እወዳለሁ ማለት ነው። ለሰፈር ጓደኞቻችሁ፣ ለክላስ ጓደኞቻችሁ ሊሆን ይችላል ቴሌግራም ግሩፕ ላይ ይሄን ቪዲዮ ሼር በማድረግ እንድትተባበሩኝ አሳስባለሁ። የቴሌግራም ቻናሌ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ጆይን በማድረግ የዚህን ቪዲዮ ጥያቄውን በፒዲኤፍ ተለቋል። የተለያዩ ትምህርታዊ መረጃዎችም ወርክሺቶችም እዛ ላይ ስላሉ ገብታችሁ ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው። ስላዳመጣችሁን አመሰግናለሁ።